አለው ስክሮል እንዳታደርጉት። ሰላም ሰላም መብቱ መላኩ ነኝ በመባቱ። ዛሬ እንዴት በ24 ዩቲዩብ ያወጣቸውን አዳዲስ ህጎች ተግብረን ዩቲዩብ ቻናላችን ማሳደግ እንደምንችል አሳውቃችኋለሁ። አብረን እንመልከታቸው። የመጀመሪያው ቲንክ ቢዮንድ ዘ ኮንቬንሽናል ነው። አሁን የተለመደው ምንድነው most of the time ቪዲዮ በብዛት መጫን በተመሳሳይ ሰዓት መጫን እናምን ነው። አክቹአሊ እነሱ ምስቲል ይሰራሉ ግን አሁን ወጣ ብሏል ዩቲዩብ በሃራት የተሻሻሉ ህጎች አሉ። የመጀመሪያው ዩኒክ ኒች መምረጥ ነው። ወይም አዲስ የሆነ ለእናንተ በጣም የተለየ ስፔሲፊክ የሆነ ጀስት ለምሳሌ ፐርሰናል ዲቨሎፕመንት ከሆነ እስካሁን ከመጣዩ ፐርሰናል ዲቨሎፕመንት ቪዲዮዎች ወጣ ያለ ነገር ይዛችሁ ማምጣት ሊሆን ይችላል። አይታችሁ ከሆነ ከአንድ በጣም የሚጠቅም መጽሐፍ ሪቪው ይልቅ አንድ ሰው ውሻውን ይዞ ባስፓልት ወክ ያረገ ለቀቀው ቪዲዮ ሞር ቫይራል ሊሆን ይችላል። አይ ኖ መዝናኛ የሆኑ ነገሮች በጣም ቫይራል እንደሚሆኑ አቃለሁ። አብዛኛው ሰው ምን ነውን መዝናኛ ነገር ብትለቅ ሞር ቪወር ታገኛለ ይለኛል። ያ እሱን አቃለሁ። እኔ የኔ ኢንተረስት ስላልሆነ ነው እንጂ ሞራውን የሚያስቆ ነገሮች ለወይም ሰዎችን ፕራንክ ያረኩ ነውናን ብለቅ እንት እንደሚላቃሉ ግን ይግድ መዝናኛ መሆን የለበትም። አስተማሪ ሆኖ እኮ በጣም የሚያዝናና ፈታ የሚያደርግ ማለት ይችላልላችኋል። ብቻ የሰዎችን አቴንሽን የሚስብ ኒሽ ማምራት ነው። ያው ኒሽ ማለት ታቃላችሁ። ኒሽ እንግዲህ ኤዱኬሽናል ሊሆን ይችላል፣ የማስተማሪያ መዝናኛ ሊሆን ይችላል፣ ወይም ዴይሊ ላይፍ ሊሆን ይችላል። አክቲቪቲ በየቀኑ ተጠርተና ሞር የሆነ ኒሽ መርጣችሁ ዛ ላይ ስታክ ማድረግ አሁን ላይ በጣም ወሳኝ የዩቲዩብ ክራይቴሪያ ነው። እኔ አሁን ከኤክስፒሪየንስ አይታችሁ ከሆነ አንዴ መዝናኛ ለጥፋለሁ፣ አንዴ ትምህርት ለጥፋለሁ፣ ፐርሰናል ዲቨሎፕመንት ለጥፋለሁ፣ ዲጂታል ማርኬቲንግ ለጥፋለሁ አይደል። እና ዩቲዩብ ብዙም እንደ እግዚአብሔር መስከን አሪፍ ነው፣ ግን ደግሞ ሞር በጣም ያደገ ነው ማለት ያስቸግራል። ምክንያቱም እኔ እሱ ላይ ድክመት ስላለብኝ ነው ያ ኤንድ አሁን እሱ ለማስተካከልም እየሰራው ነውና ሞር አንድ ኒሽ ላይ ተጣበቁ። በቃ መዝናኛ የሚያስቅ ነገር ከሆነ የምትለቁ ዛሬ ውሻቹ ላይ ውሻቹ ጋር እየተጫወታችሁ ለቃችሁ ከሆነ ነገ ደግሞ ድመታቹ ላይ እየተጫወታችሁ ልቀቁ። ከነገ ወዲያ የሆነ ኬክ እየበላችሁ ምናምን ወይም ጓደኛችሁ ጋር እየረጫችሁ ልቀቁ። ብቻ ተጣበቁ። ፐርሰናል ዲቨሎፕመንት ከሆነ የተለያየ በነገራችን ላይ ባንድ ኒሽ ስር ኢቭን በመዝናኛ ስር ብቻ ራሱ ማአት አይነት ነገር አለ። ዋናው እንዴት አንድ ነገር ላይ መጣበቅ ትችላለህ ነው። ያ ሰው መዝናኛ ላይ የምትሰሩ ከሆነ ለምሳሌ ሞር እዛ መዝናኛ ነገር ላይ የሚያተኩሩ ብዙ ቻናሎችን ተከተሉ። ከዛ የነሱን አይዲያ ራሱ እናንተ እያሻሻላችሁ ማቅረብ ትችላላችሁ። ሳሊ የሆነ ፈረንጅ እየተከተላችሁ ዘን የሚያቀርበውን ለሀበሻው ወይም ለሀገሬው ሰው ልታቀርቡ ትችላላችሁ ማለት ነው። ሰው የመጀመሪያው ነገር አንድ ኒሽ ላይ መጣበቅ ነው። ምክንያቱም በአንድ ቪዲዮ በአንድ ወይም በሁለት ቪዲዮ ብቻ ሞር አንድ ኒሽ ላይ ጥብቅ አድርጋችሁ ከሰራችሁ ሰብስክራይብ ልሆን እንትን ሞኔታይዝ ልሆን ትችላላችሁ። ይሄ የመጀመሪያው ነው። አንድ ኒሽ ብቻ መምረጥ። ሁለተኛው ደግሞ ስቶሪ ቴሊንግ ነው። ስቶሪ ቴሊንግ ማለት ከራሳችሁ ላይፍ ጋር ማገናኘት ማለት ነው። ማገናኘት ለምሳሌ መዝናኛ ከሆነ ጀስት አይታችሁ ከሆነ ሰዎች በጣም ብዙ ፎሎወር ያላቸው ሰዎች የነሱን ኤክስፒሪየንስ ይናገራሉ። እነሱ ከዚህ በፊት ኤክስፒሪየንስ ያደረጓቸው ነገሮች ዩቲዩባቸውን ሲያሳድጉ ምናምን ያ ነው። በዩቲዩብ 3 አመት ቆይቻለሁ አይደል ኤንድ አብ ስቶሪስ ቱ ቴል ነገራቸው የሚችላቸው ብዙ ስቶሪዎች አሉ። ለምሳሌ ዩቲዩብ እንዴት ጀመርኩ፣ ዩቲዩብ የጀመርኩ 2013 ሰኔ ላይ ነው። ጀስት ላንድ አላማ ብቻ ነበር የሆኑ ዜና ምናምን ለመልቀቅ ነበር የጀመርኩት። ከዛ ዜና ማቅረብ ቀጠልኩ፣ ዜና ማቅረብ አቋረጥኩኝ። ከዛ ዩቲዩብ ቱቶሪያል ማየት ጀመርኩ። ከዛ ፐርሰናል ዲቨሎፕመንት። ይሄ የኔ ስቶሪ አሁን እኔ ያው የስቶሪ ቴሊንግ ልምድ ስለሌለኝ ነው እንጂ በትክክል የኔ ዩቲዩብን እዚህ ለማድረስ የደከም ውጣ ወረድ ቢነገር አንድ ሙሉ ቪዲዮ ይወጣዋል። ሶ
ሰዎች በተፈጥሯችን ምንድነው ታሪክን ወዳለን ታሪክ አንድ ሰው አምስት መጽሐፍትን ሪቪው አድርጎ ወይም አጠቃሎ የሚጠቅም ትምህርት ከመለጠፍልን ይልቅ ከዛሬ 5 አመት በፊት ጓደኞቼ ጋር ኮሌጅ ያለው የተነሳው ፎቶ ብሎ ቢለቅልን ሞር ኮሜንት ላይክ ሪአክሽን ያገኛል ኢንጌጅመንቱ ከፍተኛ ነው የሚሆነው ለምን የሰው ልጅ በዝንባሌው ምንድነው በተፈጥሮ ስቶሪ ይወዳል ተረት ልጆቹን ነው ተረት ሲወራልን እንቅልፋችን ለሽ ፍን ምን እንላለን አንድ ሰው ማውን ስለ ዩቲዩብ ይወራ just ስለ ዩቲዩብ ወጣውረድ ብታወሩለት ያያያችሁ እናንተን ቪዲዮ ስለ ዩቲዩብ ወጣውረዳችሁ ብታወሩለት ሞር ተመስጦ ይከታተላችኋል ማለት ነው ስለዚህ ሁለተኛው ጥሩ የሆነ ናሬሽን ችሎታ ነው ወይም ታሪክ የምናገር ችሎታ ኦኬ ሶስተኛው ደግሞ ሁክ ነው ሁክ ማለት ሰው ቪዲዮአችሁ ላይ እንደገባ በመጀመሪያዎቹ 5 ደቂቃዎች ምን ያደርጋል በመጀመሪያዎቹ 5 ደቂቃዎች ምን ያደርጋል አንድ ሰው የናንተ ቪዲዮ ጋር እንደገባ በመጀመሪያዎቹ 5 ደቂቃዎች ሳይሆን ሶሪ በመጀመሪያዎቹ 5 ሰከንዶች ምንድነው የምታሳዩት በጣም ማጓጓት አለባችሁ እኔ በዚህ ቻናል የማቀርበው በዚህ ቪዲዮ አሁን የማቀርብላችሁ ዩቲዩባችን እንዴት ማሳደግ እንዳለባችሁ ነው ይህን ቪዲዮ ከተከታተላችሁት መጨረሻ ላይ የማስቀመጥላችሁ ነገር አለ ለምሳሌ ከስር ሊንክ ማስቀመጥ ሊሆን ይችላል ወይም የሚጠቅም መጻፍ በቴሌግራም ሼር ማድረግ ሊሆን ይችላል ወይም የሆነ ከምትነግሯቸው ለየት ያለ ምስጢር መንገድ ሊሆን ይችላል ዘን ሰዎችን ማጓጓት ማለት ነው ሁክ ማለት ነው ቪዲዮአችን ሰዎች ክሊክ አደረጉ አይደል ከዛ እንደገቡ ጓጉተው እስከመጨረሻ እንዲውላችሁ ማድረግ አለባችሁ እኔ አሁን ጓደኞቼ ድምጽ ስትናገር በጣም ፈጣን ፈጣን አድርገው ሳቢ አድርገው ምናምን ይሉኛልና አይ ትራይ ቱ ሜክ ኢት ሳቢ ያ በነገራችን ላይ ሳቢነት ፕሮግረስ ነው ፕሮግረስ just መጀመሪያ ለስጀምሩ በማለት ነው ቪዲዮአችሁን የሚጨርሱት ግን ሞር ኤክስፒሪንስድ ስትሆኑ ምላሴ ትሆናላችሁ ማለት ነው ጋይስ ገብቷችኋል ሌላኛው ዮር ቪዲዮ ሁክ ነው ነግራቸዋለሁ ሰዎችን አትራክት ማድረግ ነው ከዛ ታይትል ኤንድ ተምኔል ታይትል ተምኔል ያው ታቃላችሁ አንድ ሰው የናንተን ቪዲዮ ልጫን የሚችለው ታይትል ማየት ነው ምንም ጥርጥር የለውም እናንተውን ይሄን ቪዲዮ ክሊክ ያረጋችሁት ዩቲዩብ ቻናላችሁን እንዴት ማሳደግ አለባችሁ የሚል ቪዲዮ ስለሆነ ነው አይደል ለምሳሌ ቪዲዮ ስለ ዩቲዩብ ሆኖ ግን ከላይ አንድ ሰው እከሌ የሚባል እግር ኳስ ተጫዋች ለከሌ ቡድን ፈረመ በየቢወን ከባሩ ኦኬ ያላት ፈልጉት ይችላልላችሁ አይደል ሊብና የምታረጉት ጥላችሁት ነው የምትሄዱ ሶ የምትጽፉት ታይትል አጭር ሳቢ እና ከናንተ ቪዲዮ ጋር ሪሌትድ የሆነ መሆን አለበት አንደኛ የናንተን ቪዲዮ የሚገልጽ መሆን አለበት ሁለተኛ ደግሞ ክሊክ እንዲያረጉት ማጓጓት አለበት ሶስተኛው አጭር መሆን አለበት የናንተን ሙሉ አረፍተ ነገር በ24 ዩቲዩብ ለማሳደግ ማድረግ ያለባችሁ ወሳኝ ነገሮች ከምን ይልቅ ዩቲዩብ ማሳደጊያ ሚስጥሮች 24 ይብለጥፍ በቃ ወይም ደግሞ ዩቲዩብ አዲስ ጋወጣ ይብለጥፍ አጭርና በጣም ሳቢ ሰው የሚጓጓለት ነገር ይሆናል ማለት ነው ያ ሰው ተመሳሳይ ነገር እኮ ነው ግን just የምትናገሩበት ወይ ሰዎች ሩጠው እናንተን ቪዲዮ እንዲያወጡ ወይም ደግሞ ኖ ይሄ ቪዲዮ እንኳን ብዙም ሳቢ አይደለም ብለው ጃምፕ እንዲሉት ወይም እንዲጥሉት ያደርጋቸዋል ማለት ነው ሌላው ደግሞ ታምኔሏ ነች ታምኔሏ ማለት ለዩቲዩብ ጀማሪ ለሆናችሁ ከላይ ዩቲዩባችሁ ካቨር ላይ የምትጽፏት ማለት ነው እሷ just ከቪዲዮ ጋር የተያዘች ብትሆን አሪፍ ነው ስለዚህ ዩቲዩብ ከሆነ ከላይ የዩቲዩብ ሎጎ ታደርጋላችሁ ከታች የናንተ ፎቶ አስፈላጊ ከሆነ ታደርጋላችሁ ቢቻል ደግሞ ላይቭ ኤቨንት ቢሆን ሳለኒያውን እንደዚህ ቁጭ ብያለሁ አይደል just እንደዚህ አፍጥጬ ያየሁኝ ያለውን ስክሪንሾት አደርገውና ለዚህ ቪዲዮ ታመሰራበት እንደዚህ ብዬ በቃ ይሄን ምን አደርጋለሁ just ለዩቲዩብ ታምኔል አደርጋለሁ ምንን ያሳያል ማለት ነው ከፍት ስታረጉም just እኔ እናምታው ግልጽ ነው አይደል የሚፈጥረው ኢፌክት ቀላል አይደለም
just እንደዚህ ሸሚዝ ለብሼ እንደዚህ አያችሁ just ክሬስ ታረጉ ነኝ አይ እንደም ሰው በአዲስ አበባ የሚገርም ጉድ ተሰማ ምናምን ይላችሁና just የቱርኩ ፕሬዝዳንት አዲስ አበባ ገቡ ምናምን ግልጽ ነው just እናንተ እኮ ስለ ቱርኩ ፕሬዝዳንት ቢሆን ኖሮ ክሊክ አታረጉትም ነበር ይሄን የተፈጠረ ታምር ያለ መስሏቸው ክሊክ ያረጋችሁት so ታምኔሉ ሪያሊስቲክ መሆን አለበት ከቪዲዮ ጋር የሚያዝ መሆን አለበት ፕላስ አትራክቲቭ መሆን አለበት ሰው ይሄ ከዚህ ቪዲዮ ተቃሚ ነገር እንዳገኛችሁ ተስፋ አደርጋለሁ መብቱ መላኩ ነበር በመባቲው ለዚህ ቁም ነገር አዘልቻለሁ አዲስ ከሆናችሁ ሰብስክራይብ አድርጉስ ዲጂታል ማርኬቲንግ ፐርሰናል ዲቨሎፕመንት ዩቲዩብ ቱቶሪያል ነገሮች ኢንድ ኢንተርቴንመንት እዚህ ቻናል ላይ ይቀርባሉ ለቻናሉ አዲስ ከሆነ ሰብስክራይብ አድርጉት ላይክ ኮሜንት ሼር አይለይ አክቲቭሊ ሁላችሁን ምላሽ ለመስጠት ጥረት አደርጋለሁ ማለት ነው በእያላችሁበት ሰላማችሁ ይብዛ ወዳጆቼ